የመጀመሪያ ትውልድ ዩኒቨርሲቲዎች ተብለው ከሚጠሩ የከፍተኛ ትምህርት ተቋማት መካከል አንዱ የሆነው የጅማ ዩኒቨርሲቲ ከመስረታው ጀምሮ በየዓመቱ በርካታ ተማሪዎችን በተለያዩ የሙያ መስኮች በማስመረቅ ለሀገራዊ ሰው ሀብት ልማት ከፍተኛ አስተዋጽኦ ሲያበረክት ቆይቷል። ዩኒቨርሲቲው በተለያዩ ትምህርት መስኮችና የስልጠና ዘርፎች የማስተማር የረጅም ጊዜ ልምድ ያለው ሲሆን በተለይም በሕክምናና ተያያዥ ዘርፎች ልቆ በመውጣት በጤና የሰው ሀብት ልማት፣ በጤና ምርምርና በጤና የማህበረሰብ አገልግሎት ሰፊና ውጤታማ ስራዎችን እየሰራ ይገኛል። በዛሬው ዕለትም ዩኒቨርሲቲው በጤና ኢንስቲትዩት ለዓመታት ትምህርታቸውን ሲከታተሉ የነበሩ 719 ተማሪዎችን በድምቀት አስመርቋል። በገገመደን ኮንግራቹሌሽንስ። ለመማር ማስተማር ለምርምርና ለማህበረሰብ አገልግሎት ልዩ ትኩረት በመስጠት ሳንታክት በህብረትና በጥናት በመስራታችን ዓመቱን በአሸባቂ ድልና ውጤት ልናጠናቀቅ ችለናል። ይህም ከፍተኛ ውጤት ባስመዘገብን ማግስት አዲስ ተስፋና ብሩህ ጊዜ የሚጠብቃችሁ እንደ አደይ አበባ የደመቃችሁ የዛሬ እጩ ምሩቃን እንኳን ደስ ያላችሁ። እንደ ሀገር የጤናው ዘርፍ ከፍተኛ መሻሻል እያሳየና የጤና የሰው ሀብት ልማት ከፍተኛ ስኬት እያስመዘገበ ነው ያሉት የጅማ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል፣ ነገር ግን በሀገሪቱ ላይ የተቃጡ ጦርነቶች ምክንያት በርካታ የጤና ተቋማት ጉዳት እየደረሰባቸው መሆኑን ጠቅሰዋል። የዩኒቨርሲቲው የጤና ዘርፍ ተመራቂ ተማሪዎችም ችግሩን ለመቅረፍ ዝግጁ መሆን ይገባቸዋል ብለዋል። ዩኒቨርሲቲው በሰው ሀብት ልማት የጀመረውን ጥረት አጠናክሮ እንደሚቀጥል በመጠቆም የሀገራችን የወደፊት እጣ ፈንታም በአብዛኛው የሚወሰነው በእውቀትና በክህሎት የዳበሩና በሥነ ምግባር የታነጹ በሆኑ ምሩቃን በዛሬው ዕለት ለምርቃት በበቃችሁት በሁላችሁም ውድ ምርቃኖቻችን በመሆኑና አገራችንም ለዚሁ ዓላማ መሳካት አስፈላጊውን ሁሉ የምታደርግ መሆኑን ተገንዝባችሁ ራሳችሁን እንድታዘጋጁ ላሳስብ እወዳለሁ። በምረቃ ስነ ስርዓቱ ላይ የተገኙት የዕለቱ የክብር እንግዳና የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሙሉ ነጋ እንደ ሀገር ብቁ የተማረ ሰው ኃይል በማፍራት በኩል ውጤታማ ስራዎች እየተሰሩ መሆኑን ጠቅሰው የጅማ ዩኒቨርሲቲ የተሰጡትን ተልእኮች በብቃት በመወጣትና በበርካታ ዘርፎችም ልቆ በመገኘት ስኬቱን አስጠብቆ መዘለቅ የቻለ ዩኒቨርሲቲ ነው ብለዋል። ዩኒቨርሲቲው ባለፉት ዓመታት የተሰናገደበት ሀገራዊ ሁኔታዎች በመገንዘብ መላው የዩኒቨርሲቲው ማህበረሰብ አባላት በጋራ ተንቀሳቅሰው ባደረጉት ጥረት ከሌሎቹ አቻዎቹ በሆኑ ተቋማት ጋር ሲነጻጸር የተሻለ ሆኖ የመማር ማስተማርና የምርምር ስራዎች እንዲሁም የማህበረሰብ አገልግሎት ዓላማ በሆነ መልኩ ለመምራት ችሏል። በሀገራችን የምንመኘውን ኢኮኖሚያዊና ማህበራዊ ለውጥ ለማሳካት ወሳኙ ጉዳይ ሰላም ነው ያሉት ዶክተር ሙሉ፣ መንግስት የዜጎችን ሰላምና ልማት ለማረጋገጥ የሚያደርገው ጥረት በተፈጥሯዊና ሰው ሰራሽ ችግሮች እየተፈተነ ነው ብለዋል። ስለሆነም ተመራቂ ተማሪዎች የመፍትሄ አካል በመሆን ሀገርን ለማሻገር ትልቅ አደራ አለባችሁ ሲሉ መልእክት አስተላልፈዋል። እናንተ በቀጣይ የህይወት ጎረናችሁ የሰላም፣ የልማት፣ የአብሮነትና የአንድነት አምባሳደሮች በመሆን በተሰማራችሁበት የሙያ መስክ ሁሉ ሀገራችንን የገጠማትን ፈተና በማሻገርና መፍትሄ ሰጪ አካል በመሆን ረገድ ታላቅ አደራ እንዳለባችሁ ልትገነዘቡ ይገባል። የዕለቱ ተመራቂ ተማሪዎች በበኩላቸው በቀጣይ በተማሩበት የሙያ መስክ ማህበረሰቡንና ሀገሪቱን ለማገልገል ዝግጁ መሆናቸውን ገልጸዋል። ያው እንደ ማንኛውም የትምህርት ዘርፍ መጀመሪያ ፍላጎት ይጠይቃል። በውስጡ በጥሩ ሁኔታ ለመማር ፍላጎት ይጠይቃል። ፍላጎት ካለ በኋላ ደግሞ ጥረትና ቶሎ ተስፋ ለመቁረጥ ይጠይቃል ብዬ አስባለሁ። ሐኪም መሆን በጣም ቀላል ነገር አይደለም፣ ከባድ ነገር ግን አይደለም። ከባድም ቀላልም መንገዶችን አሳልፈናል። እዚህ ድረስ እንድንደርስ ፍላጎታችን ነው የረዳን። ለዛ ሁላችንም በፍላጎታችን ለተወለድንበት ነገር ወይ ደግሞ ለዓላማችን እንድንቆም እላለሁ።